አርቲፊሻል ኢንተለጀንስ የዲዛይን ኢንዱስትሪውን በፍጥነት እየቀየረ ይገኛል። እነዚህ AI ቱሎች ጊዜን ቆጣቢና ስራችን ላይ ሞር ፕሮዳክቲቭ እንደሆነ ያስችሉናል። ታዲያ በዛሬው ቪዲዮ ለግራፊክስ ዲዛይነር የሚሆኑ 5 AI ቱሎችን አንድ ባንድ የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ወደ ቪዲዮ እንግባ። አንደኛ pickfish.com ብላችሁ ስታረጉ እነዚህ ዌብሳይት ይመጣላችኋል። ይህ ዌብሳይት በጣም ብዙ ስራዎች አሉት። ከነዚህ መካከል እንደምትመለከቱት ፎቶ ኢንሃንስ ያደርጋል፣ ዋይት ባክግራውንድ አለው፣ ኢሜጅ ቱ ቴክስት፣ ባክግራውንድ ሪሙቭ፣ በጣም ብዙ ቱሎች አሉት። ከነዚህ መካከል እኛ አንዱን መርጬ ላሳያችሁ። ለምሳሌ ወደ ላይ እንመልሰውና ዋይት ባክግራውንድ የሚለውን እንምረጥ። እዚህ ጋር እንደምትመለከቱት አፕሎድ ኢሜጅ ይለናል። እዚህ ጋር ፋይላችንን አፕሎድ እናደርጋለን ማለት ነው። ኢሜጃችንን አፕሎድ አድርገን እንደምትመለከቱት ፕሮሰስ እያደረገልን ነው። ፕሮሰስ አድርጎ ሲጨርስ እንደምትመለከቱት ያመጣልናል። እዚህ ጋር ነው እንግዲህ እዚህ ጋር እንደምትመለከቱት ይህ የሚያደርግልን ምንድነው የባክግራውንዳችንን አውቶማቲካሊ ዋይት ያደርግልናል። እንደምትመለከቱት በአውቶማቲካሊ ቀይሮልናል፣ ወደ ዋይት ቀይሮልናል። እንደዚሁም AI ባክግራውንድ ጄኔሬተር በመጠቀም ከጀርባ የምንፈልገውን ፎቶ ማስገባት እንችላለን ማለት ነው። እንደምትመለከቱት ነው እዚህ ጋር ዋይት ነበረ በፊት ሰማያዊ የነበረው ወደ ነጭ ቀይሮልናል ማለት ነው። እንደምትመለከቱት ይሄን የሚሰራልን። ከዚህ ጋር ደግሞ ዳውንሎድ ኢሜጅ የሚል አለ። ዳውንሎድ ኢሜጅ የሚለውን ክሊክ በማድረግ በቀላሉ ማውረድ እንችላለን ማለት ነው። እንደዚሁም AI ባክግራውንድ ጄኔሬተር በመጠቀም የተለያዩ ፎቶዎችን ማስገባት እንችላለን ማለት ነው። እንደዚሁም ፊቸር ጋር ስትሄዱ እንደምትመለከቱት በጣም ብዙ አይነት ቱሎች አሉት። ከነዚህ መካከል ሪሙቭ ባክግራውንድ አለው፣ ባክግራውንድ ጄኔሬተር፣ በጣም ብዙ ቱሎች አሉት። እንደምትመለከቱት ነው የተለያዩ ስራዎች አሉት። እንደዚህ ፕራይስ ጋር ስንሄድ 3 አይነት የፕራይስ አይነቶች አሉ። እንደምትመለከቱት ፕራይስ የሚሆነ ክሊክ እናደርገዋለን። እዚህ ጋር ፍሪ አካውንት ያለ ሳይን አፕ ፍሪ እናደርግና በቀላሉ በነፃ መጠቀም እንችላለን ማለት ነው። ያለምንም ክፍያ አካውንት ክሬት ብቻ በማድረግ በቀላሉ በነፃ መጠቀም እንችላለን ማለት ነው። ሁለተኛው ክሮማ ነው። www.chroma.co ብላችሁ ሰርች ታደርጉ ዌብሳይቱ ይመጣላችኋል። እንደምትመለከቱት ይህ ይመስላል። እዚህ ጋር ስታርት የምትላለች ጌት ስታርትድ የምትለውን አንድ ክሊክ እናደርጋታለን። ይህ ዌብሳይት የሚያደርግልን ምንድነው ለግራፊክስ ዲዛይነሮች የተለያዩ የከለር ቴምፕሌቶችን መምረጥ ይሆናል ማለት ነው። ለምሳሌ ለስራችሁ በቀላሉ ከለሮችን ፒክ ለማድረግና አጀስት ለማድረግ ይረዳችኋል። በጣም ብዙ አይነት ከለሮች አሉ። በጣም ብዙ ነው ያሉት። በጣም ብዙ ናቸው ያሉት። እዚህ ውስጥ የምትፈልጉትን መርጣችሁ በቀላሉ መምረጥ ትችላላችሁ ማለት ነው። ለምሳሌ ከላይ እንደምትመለከቱት ቀይ ያርጉበታል። ለምሳሌ ክሊክ ሳርግ ክሊክ ያንኑ ስንመርጥ ከላይ በኩል የመረጥናቸውን አውቶማቲካሊ ያሳየናል ማለት ነው። በቀላሉ እዚህ ጋር መጣችሁ የምትፈልጉትን ከለር መርጣችሁ መጠቀም ትችላላችሁ ማለት ነው እዚህ ዌብሳይት ላይ በመግባት። ሶስተኛ አውቶድሮ www.autodraw.com ብላችሁ ሰርች ታደርጉ ዌብሳይቱ ይመጣላችኋል። ይህ ዌብሳይት እንደምትመለከቱት ይህን ይመስላል። ስታርት ድሮይንግ የምትለውን አንዴ ክሊክ እናደርጋታለን። እዚህ ጋር እንግዲህ የምትፈልጉትን ነገር እስቲ ዋይት ቦርድ ላይ መሳል ትችላላችሁ ማለት ነው። ለምሳሌ እኔ አንድ ስዕል ልሳልለት። እንደምትመለከቱት መነጽር የሚመስል ስዕል እየሳልኩለት ነው። ከላይ በኩል በሳልኩለት መሰረት ከላይ ምን እየሳልኩ እንደሆነ አንደርስታንድ በማድረግ ከላይ የተለያዩ ስዕሎችን ያመጣልኛል ማለት ነው። ለምሳሌ መነጽር እየሳልኩለት የምትመለከቱት መነጽር አምጥቶልኛል። ክሊክ ስታደርጉበት እያንዳንዱን ሳይዱን ፍሮንቱን ራሱ በትክክል የተሳሉ መነጽር ዲዛይኖችን ያመጣልኛል ማለት ነው። እነዚህ በመውሰድ በቀላሉ ለስሮቻችን እንደዚሁም ደግሞ ለተለያዩ ግራፊክስ ሞዴሎች ወስደን መጠቀም እንችላለን ማለት ነው በቀላሉ። እንደዚሁም የተለያዩ ቱሎች አሉት። እንደምትመለከቱት ቴክስት መጻፍ ትችላላችሁ፣ ከለር አድ ማድረግ ትችላላችሁ። እንደምትመለከቱት እዚህ ጋር ስዕሉ ላይ ሼፖች አሉ፣ የተለያዩ ሼፖች አሉ። ሼፖቹን በመምረጥ በቀላሉ መጠቀም ትችላላችሁ። እንደዚሁም የተለያዩ እንደምትመለከቱት ከለሮች አሉ፣ በጣም ብዙ ከለሮች አሉ። ከለሮቹንም እንደዚህ በመምረጥ መጠቀም ትችላላችሁ ማለት ነው። ትጨርሱ ከሰራችሁ በኋላ ላይ ያለችዋን አባርጋ ያለችዋን አንድ ክሊክ በማድረግ ዳውንሎድ የምትላለች ዳውንሎድ በማድረግ PDF ፋይል ማግኘት እንችላለን ማለት ነው። እነዚህ በተጨማሪ አንድ ስዕል ስዬ ላሳያችሁ። ለምሳሌ አንድ ሙዝ የሚመስል ነገር እንሳል። እንደምትመለከቱት አሁን የሙዝ ስዕሉን እስላለሁኝ። እዚህ ጋር ከለሩን ቀይሬዋለሁ። እንደምትመለከቱት አንድ የሙዝ ስዕል እየሳልኩኝ ነው። ከሳልኩኝ በኋላ ይሄ ሙዝ የሚመስል ቃሪያ የሚመስል፣ ስለዚህ የራሱ ምን እንደሰርኩኝ በመረዳት የተለያዩ ስራዎችን ስታይሎችን ከላይ ያመጣልኛል ማለት ነው። ራሳችሁ ቴምፕሌቱን ያመጣልኛል። ይሄን የሙዝ ስዕል ከፈለኩኝ ኮፒ አድርጌ ዳውንሎድ አድርጌ ወስጄ ለስራዬ መጠቀም እችላለሁ ማለት ነው በቀላሉ። በጣም ብዙ ስራዎች አሉት። አራተኛ ሪሙቭ ቢጂ www.remove.bg ብላችሁ ሰርች ታደርጉ ለዌብሳይት ይመጣላችኋል። ይህ ዌብሳይት የሚሰራልን ምንድነው
ባክግራውንድ ሪሙቭ ለማድረግ ነው የምንፈልገው ፎቶ ላይ ባክግራውንዳችንን ሪሙቭ ለማድረግ የሚያግዘን ዌብሳይት ነው። ሶ እዚህ ጋር አፕሎድ ኢሜጅ የሚል አለ። አፕሎድ ኢሜጅ የሚለውን ክሊክ በማድረግ በቀላሉ ፋይላችንን አፕሎድ እናደርጋለን። እንደምትመለከቱት ያው ባክግራውንድ ሪሙቭ አድርጎልናል ማለት ነው። ሶ በቀላሉ ዳውንሎድ የሚለውን ክሊክ በማድረግ ማውረድ እንችላለን። ሁለት አይነት አማራጭ አለው። በኤችዲ ጥራትም ዳውንሎድ ማድረግ ትችላላችሁ ማለት ነው በቀላሉ። ከላይ እንደምትመለከቱት ኢሬዝ ወይም ሪስቶር የሚል አለ። እዚህ ጋር እንደምትመለከቱት የቀረ ፓርት ካለ ማስወገድ የምትፈልጉት ፓርት ካለ በብሩሹ ሰሌክት በማድረግ በቀላሉ ማጥፋት ትችላላችሁ። እንደዚህም ደግሞ አድ ባክግራውንድ የሚል አለ። ባክግራውንዱን ሪሙቭ ካደረጋችሁ በኋላ የምትፈልጉትን ባክግራውንድ እዚህ ላይ በመምጣት ፎቶዎችን፣ ከለሮችን ማስገባት ትችላላችሁ ማለት ነው። በጣም ብዙ አይነት ባክግራውንዶች አሉ። ከዚህ ከፈለጋችሁ ማስገባት ትችላላችሁ ማለት ነው። ባክግራውንድ ለምሳሌ ይሄን ክሊክ ሳደርግበት እንደምትመለከቱት ባክግራውንዱን አደረጉልኛል። ከለሮች አሉ። ከለሮችንም አድ ማድረግ ትችላላችሁ። እዚህ ጋር የምትመለከቱት ብሉር የሚላለ ብሉር የሚለው ክሊክ ስታደርጉት ያው ባክግራውንዱን ብሉር ያደርግልናል ማለት ነው። እንደምትመለከቱት ሶርስ ሲጨርሱ ደን የምትል ምልክት አለች። እሷን አንዴ ክሊክ እናደርጋታለን ማለት ነው። ደን አንዴ ክሊክ ካደረግን በኋላ እንደምትመለከቱት ዳውንሎድ የሚለው ክሊክ በማድረግ በቀላሉ አውርደን መጠቀም እንችላለን ማለት ነው። አምስተኛ letinenhance.io ብለን ሰርች ስናደርግ ዌብሳይት ይመጣልናል። ይህ ዌብሳይት የሚያደርገን ምንድነው? ጥራት የጎደላቸውን ፎቶዎች ጥራት ይሰጣልን ነው። ሶ አፕሎድ የምትለው አንድ ክሊክ አድርገን ፋይላችንን አፕሎድ እናደርጋለን። እዚህ ጋር በጎግል አካውንት እንከፍታለን ማለት ነው። በጎግል አካውንታችን እኔ አካውንት ከፍታለሁኝ። ሶ ኮንቲኒው ዊዝ ጎግል የሚለው ክሊክ በማድረግ አካውንት እንከፍታለን ማለት ነው። እዚህ ጋር ኢሜይላችሁን ከመረጣችሁ በኋላ በቀጥታ ወደ ውስጥ ያስገባችኋል ማለት ነው። ሶ እዚህ ጋር እየመረጠ ፕሮሰስ ያደርግ ይገኛል። በቀጥታ ወደ ፔጁ ይወስደናል ማለት ነው። እንደምትመለከቱት ወደ ፔጁ ወስዶናል። እዚህ ጋር እንግዲህ ሁለት አይነት አማራጮች አሉ። በቀኝ በኩል እንደምትመለከቱት ብዙ አሉ። ሪሙቭ ባክግራውንድ ማለት ትችላላችሁ። እዚህ ጋር የተለያዩ ሴቲንጎች አሉ። እነሱን እናበራቸዋለን። ኢንቴንሲቲውን መጨመር መቀነስ ትችላላችሁ። ኢንቴንሲቲውን መጨመር በመቀነስ እናንተ አጀስት ማድረግ ትችላላችሁ። እዚህ ጋር ቶን ኢንሃንስ የሚላለ እሱንም እናበራዋለን። እንደዚሁ ከለር ኢንሃንስ የሚላለ ከለር ኢንሃንስንም እናበራዋለን። ሰንን ካበራን በኋላ ስታርት ፕሮሰስ የሚያለ ስታርት ፕሮሰሲንግ የምትለውን ክሊክ እናደርጋለን። አሁን ከታች በኩል እንደምትመለከቱት ፕሮሰስ እያደረገው ይገኛል ማለት ነው። ቀደም ያስገባውለትን ጥራት ያነሰውን ፎቶ አሁን ፕሮሰስ እያደረገልኝ ነው። ሶ ኳሊቲ ይሰጠኛል ማለት ነው። የምትመለከቱት ፎቶን ፕሮሰስ አድርጎ ኳሊቲ ሰጥቶታል ማለት ነው። ሶ ዳውንሎድ የምትለውን ክሊክ በማድረግ በቀጥታ ፋይላችሁን ማግኘት ትችላላችሁ ማለት ነው። እንደዚሁም በተጨማሪ አፕሎድ በማድረግ የምትፈልጉትን ኢሜጅ ጀነሬት ማድረግ ትችላላችሁ። በኤአይ በመጠቀም ኢሜጅ ጀነሬት ማድረግ ትችላላችሁ። እዚህ ድረስ ላይ ያችሁ በጣም ነው የማመሰግነው። ሀሳባችሁ ሲላችሁ ጻፉልኝ። በቀጣይ ቪዲዮ እንገናኝ።